ሄሎ እንዴት ናችሁ? ነቢል ነኝ። ዛሬ እንግዲያው እንደምታዩት ገመድ፣ ፎጣ ምናምን ተይዟል። ዋና ካል በዚህ አይደለ እንዴ? ናት ወደ ነው ያው እንግዲያው ዛሬ ካልዋኘን ብሏል፣ ውሃ ላይ ካልተንቦራጨቀ ምናምን ብሏል። አንዳንድ ጌሞች አሉ፣ እስቲ እንጫወታለን። ዋናው ዋናተኛ መጥቷል። አሳው ገብቷል፣ ገብቷል፣ አሳው ገብቷል። እንሽላሊቱ እየተከተለው ነው። ይሄ ራሱ ሲዋኝ ቀላል ሰው አይደል። የዋና ልብስ የታለ? የዋና ልብስ የእውነት ጊዜ አብዱ የሚያሰጋው በቶንግ ነው የሚዋኘው። ና አሁን ሱሪውን ሰው አልቀው መፍራት ነው። ጀሰነዲ ጎኪናራምላ ይህን ገመድ አያችሁት አይደል? ስለዚህ አንድ ሰው በዛ ጋ ይሆናል፣ አንድ ሰው በዚህ ጋ ይሆናል። ገመድ ጉትታል፣ ወደ ውሃ ጎትቶ ባስገባ። አሁን አቤል እና ናቲ እንግዲህ ምን እየሰሩ እንደሆነ ባይታወቅም ያው ልንጓተትበት የመጣነው ገመድ በጣም አጭር ነው እና አይደርስም። ከዛዛ ይህንን ከመፍታት ማለት ነው ኢትዮጵያ ያሉባትን ችግር መፍታት። ከዛኛው ደሮ ነቢለ ውይ፣ አሁን መቼም ገመዱ ይበቃላ። ኦብቪየስ ማንደኛ ሽ አውቃ ነው አንቺ አውቃ አይደለም አውቃ እንዴ አውቃ ነው እባክህ የምር አውቃ ነው አውቃ ነው አውቃ ነው እንዴ አውቃ ነው ሃኒ የረፊያ ለምን ታዲያ የሰመጠችው? እኔ እንዲሁም ፌክ ነው የመሰለኝ። አብዱ ጀሰነዲ እንዴ ተራመጂ ወክ አድርጊ። በቃ እንደ ሃኒ ነይ እዚህ ጋር ይሄን ያዥሽ ነይ። የምርሽ ነው? ግን እንደዚህ እኔ ፕራንክ ልታደርገን የመሰለኝ እንትን ማለት ነው። የምር እንትን ቢሆንም ሁሉም እየቀለደ ነው ይመስለኝ። ኖርማሊ ማለት ነው ሰው እንትን ሊሰምጥ ሲል ምናምን ነገር ወደ ላይ ለመውጣት ነው የሚሞክሩ። እሷ እኮ ወደ ውስጥ ኮላ አሁን ጠጣሹ ገና የጠጣሹን ሊሞሉ ነው። ደግሞ ወደ ሳምባሽ የገባውን እንቁራሪቱ የዋኘበት እንዲ ሁሉ እኔም እንዳላማረኝ ታውቃለህ። እኔ መግድ ይዘሽን ግቢ አለች ና ጅን ያዘችኝ። ከዛ አስር እንዲያርስ ሃኒ አሁን ወክ አድርጊ ነኝ የሰራሹ ኒ አሪ ወይ አልችም ወይ አልችም ምንሆነሽ በቃ በሷንም እኮ ነቢል ነው የምትባለው። አወያየቱ አያዩ ሸፈፋለች። እንደ ምሮጦ እንደ ምሮጦች አና እንዲህ ነው ተማሪ ከእንቁራቶቹ አይሻ እግሽ እንደዚህ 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 ማድረግ ማለት ነው። ለቻናሉ አዲስ የሆናችሁ ሰዎች ደግሞ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አታርጉ አልፈልግም። ያው ተወዳዳሪዎች ወደ ሜዳ እየገቡ ነው። ተወዳዳሪ ቁጥር አንድ ናቲ፣ ተወዳዳሪ ቁጥር ሁለት አቤል፣ አንድ ሁለት አብዲ ውጣ። አንድ ቲሸርትን አውልቅ እንጂ አቤላ፣ ቲሸርትን አውልቆ አልገባም ብለህ ነው ኮንፊደንስ። ቺርሊደሮች ዝግጁ? አንድ ሁለት ሶስት። ወይኔ ወይኔ!
ይኸውልህ ጉራ ያ ጉራ ጉራ ብቻ ጉራ ብቻ ነህ አንተ ትደግማለህ ትደግ ይድገምሽ ኮነራ ኮነር ልብሴና ላወልቅ ማለት እኮ ነው ምን ተሰማህ በማሸነፍ አረ እኔ ብዙ ስሜት አይሰማህ አቤል አሸንፈ ከቦታው ነው ባይዘው እሺ ፌር እንደሆን ቦታ ቀያይሩሽ ዝም ብላ አንተ አየር ነው ትዘወሪ ፌር አይደለም አረ አይ ገበል ለምን ሁለቴ የሚወዳደረው አልወዳደርም ማለት እኮ አይ ገመዱ ፌር አይደለም እንዴ የውልክ ኮንስፒሬሲ ነው ለግን በጣም ይመጫሻ በረታብኝ ማለት ምን በረታብኝ ኮንስፒሬሲ እጅን ጠምጥማ ስለዚህ መደገም አለበት ኖ ሃኒ ካሉ ዘር ጋር ነው ያለሽ ኖ አይ አብላሽ ይፋል በዛ ላይ ደግሞ ዝጋር ጥም ነው በዛ ላይ ዝጋር ጥም አሸናፊ ነህ ንገራቸው አንቺ ምንም አታበረታችን ባክሽ ጎ አበይ አበላ ካንፋል ይጋጥስ ጋ ያሸንፋል ፌር አልነበረም ገመዱ ፌር አልነበረም አንተ ያስከበት መንገድና እሱ ያዘበት መንገድ ስማ ፈጣሪ ትክክለኛውን ነገር ያውጣል እሺ ጁዋ ሱጋስቶን እዛታል ዛጋስቶን እዚ ታያታል ጁዋ ዘፈንኩ ነው ጁዋ መልመች ነው እዚ ጋስቴ እዛ ይታያታል በእናት ዩቲዩብ ኮፒራይት ብሎ እንዳያስቀርብ ይሄ ቪዲዮ ያለቀ አጀመር እሺ ያው እንግዲህ ውድድሩ ገመዱ አጥሯል ተብሎ አሁን እንደ አዲስ ተጀምሯል እስቲ ይሄ ያስከዳላ ምንድነው ያርከው በተለይ ከበሬ ደፍሮ ያለው ማለት ነው በጣም ታወቀ ተነከርኩበት አንድ አይ ቆይ ምን ጀመር አንድ ቆይ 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 ጀምሩ ሳትባሉ ንገራችሁስ አንድ ማለት ይኛው አንድ ጀምር ሳልባ አሁን ሰበብ የለም ከተሸነፍ ተሸነፍክ አንድ ሁለት ሶስት አሃ እጂ የፈለገ ይሁን እሱ እኮ የውድድሩ አንድ አካል ነው አረባ ከደምበ ደሞ ነው መካሱ ጋር መጋጠም አለበት እንዴ ለምን ማስጨነቀው የታለ ፈርስት ኤጀክ ምናምን ነገር ልጅ የኔ አትሌት እየተጎዳ እኮ ነው ያለው ለኔ እኔ አሸነፈኝ የፈልኩት እንደዚህ የምር ቆም ነገር እጄ ቂጤ ነው አባቱ ዝም ብለሽ አሁን ከለቀከው እንደ ተሸነፍ ነው የሚቆጠረው አራ አትልቀቃት እንዴ አራ የምንም አይነት አዋራጅ የሆነ ልጅ ነው ያው ገመዴን አበላሽታችሁ አቤል አንተ ምን ነው? አቺ ሴቶች ይወዳደሩ። ጫጣል የታለ ምን ነው? ሄደን እንትን ቆዳ እንዳለ። ይው ምን? ይው ታዲያ እኮ ይውድድሩ አካል ነው። ምን አይነት ነው? ለምን ጎዳሉ? ማን? አይ ዲገ ይሻለኛል። አረ ሰማት እዚህ ጋር ነው ወዳደሩ። የቅድም ያለ ተይ። አይ እዚህ ጋር ነው። እስቲ ምን? አይ ምን ማለት ነው? ቾኮላ ባለክ ይገርማላው። አይ አዩ ሲያጮ ነበር እዚህ ጋር ተቆጣ። አይ እዚህ ጋር ነው ይሻለኛል። አልሳብ ምን ማለት ነው? አንድ አተ ሁለት ሶስት አይ አይቻለሁ። የረከቁ እስቲ ነው አንዴ ነው አይደለም እንደ ፈረስ ነው የሚጓተተው። ቆማር እና ጎጎ ሸፍ አቤልና ነቢል በቃ ነቢል ከአቤል ጋር ምንድነው? ኦኬ ዝም ቢያንጅ ላሳም አይደለም አንዴ ምስቃይ እስቲ እህ ሳንቃ ደረቴት የማይገኝ ማጭ ሳይቆጠርን ማጀመር አንድ ሽና ና አንድ ነቅል ያለው ባውና እኔ
በዚህ ነው የምገርመው። አንድ ያው ምን መሰለ አንዳንዴ ደስ እንዲላችሁ ማለት ነው ባላችሁ መስዋዕት መሆን መቻል አለበት። ደስ እንዲላችሁ ለነሱ ፍሬሽታ ተገብቷላ። አውቀን ቸነፍከው? አዎ ቀጣርጋ ቀጣርጋ። አዎ ኦኬ ቸነፍ አቆ መሸነፍ አለ መሸነፍ ሳይሆን ሁኔታው ነብር ዩዥዋሊ ተሸናፊ ነው። አዲስ ነገር ይለው ሰዎችን እያጠቃ ነው የሚያሸንፈው። ሰው እየገፈተረ እየተማታ ጀሰነዲ ጎኪና አጭር ማስተቀበል አለ ነው። ሰብስክራይብ ህይወት እንግዲህ ያው እንደዚህ ነች። የሆነ ነገር አልችልም ብላችሁ ተስፋ አትቆርጡ፣ ትለማመዳላችሁ። አንቺ አውርቼ ሳልጨርስ የዛሬው ቪዲዮ ይሄንን ይመስል ነበር። ሁላችሁንም ወዳችኋለሁ። ይመቻችሁ። ፒስ